ستوديو. عايزوش فرات ميبال نجر ياهم كي كينو سي ساتوش بساتوش على غنزب كبلاش بقى قرصنال يانچن اهون يسطوش على الرمرانيت بقى الناسو نيزش تيهجنا لوط لوط منا من كليله تمجالش نيكا شي شي همامي بس انديت لاديك መከታተል ነው አበቃ መከታተል ነው ህክምናሽን እንዲች ብለሽ ማቋረጥ የለብሽም እኔ ይኸውልሽ ነገርኩሽ እኔ እያንዳንዷን መድኃኒት በተባለው ቀን እንድትወስጂ ነው የምፈልገው አንድ ቀን አለፈ ማለት አዲዮስ አዲዮ ማለት ህይወትሽ አልፋል ማለት ነው ህይወትሽን ታጫለሽ ማለት ነው አየሽ ስለዚህ እኔ ማለት ይቅር ይበለኝ ይቅር ይበለኝ እኔ ማለት የዚህ ሰፈር የታወቅኳኪም ነኝ የኔ ቃል ማለት የእግዚአብሔር ቃል ማለት ነው አ አንዲት ቀን እንዳታዛኒ ፍ መዳኒቱን በትክክል መውሰድ አለብሽ አንድ ቀን ተላለፈ ማለት ጭልጥ ነው ጭልጥ ማለት ገብቶሻል ህክምናው በትክክል ተከታተልሽ በራስሽ ህይወት ላይ ወሰን አንተቁጥባል በቃ እሺ እጂ እሺ አው እሺ መዳኒቱን እንዴት ነው መውሰደው ገምን መዳኒቱን እንዴት ነው መውሰደው በጅሽ ነው በጅሽ እኮ ነው የምትወስጂው እንዴ ደግሞ ለዚህ መዳኒት አውሮፕላን ይምጣ መኪና ይምጣ ከበጅሽ ነው ቀስ ይያል ከፍለሻል ቀስ ይያል ሽሽ ለውጥ ምናምን ነገር ካለ በቃ ባይ ከሌለ ደግሞ እንደምንም ብለሽ አ በቃ ሄጂ ሄጂ አ ሄጂ አ ምን የምልገን አንዳንዴ እንኳን እንደ መርፌ መውጋት እድል እንኳን አይሰጠኝም እንዴ አረ ባክ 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 ክፍተት ሲገኝ ተወጋለ ክፍተት ሲገኝ ታክማለህ አልኩ አይደለም እንዴ በቃ ነገርኩ ከበድ ከበድ ያለውን ደግሞ እኔ እሰራለሁ ታገስ ታገስ በማለት እኮ ሁለት ወር እኮ አለፈ አሁን እቺ ነው መሰለሽ ልጅ እኔ መውጋት አልነበረብኝም መርፌ ታገስ ክፍተት ይኖር አረ ሌላው ቢቀር እንኳን ጥጥ እንኳን ላስነካ ባክ ጥጥ እንኳን ላስነካ ምን አንደር ምን ያንገረገረ እሺ ደኛ ስካፓት ቆይ ቁጭ በል ለማን ነው ቁጭ በል ቁጭ በል ግቢ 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 ነይ አይዞሽ እስቲ ሂድ እው ሂድ እስቲ ይጥቅ መርፌውን ቀቀለው ቀቀል ሂድ አው ቀቀል አው ቀቀል እስቲ ቀቀል ምን ቁጭ በል እስቲ ወጭ ወስቲ ዘጋ እሺ እንትራዳይ ነበር የመጣሁት ምን ገንዘብ አይደለም እውል አጋጣሚ ሆኖ አረጋስኩኝ እና ያስረጋዘይ ልጅ ጠፋብኝ እና እኔ ልፈልገው ነው እኔ ልፈልገው ነው አታልጉኝ ነው አይደለም እውል አንተ እንትን ትላለ ስለተባለ ነው ማለት እንዴ አዲስ እንትን ነው አዎ እና ልጁን አልፈልገው ማን ተሶጣልኝ ነው ልጁን እና ሶጣልኛ ብዙ ጊዜ አሶጣታናል ምንም የሚሳነን ነገር የለም ጎትሻል እንኳን ማሶጣት ማስገባት ምንም ችግር የለም እናጋ እሺ አይውልሽ ሚስተር ነው ግን አሁን በቅርቡ ስለጀመርኩት የሆነ ሌላ ሌላ ነገር እንትን እንዳይባል አንቺ ገንዘብሽን ይነቀው እንጂ እኛ ጋር ችግር የለም 200 ይዘሻል አዎ እሺ 200 አዎ ምን ችግር የለም ወዲያውኑ ወዲያውኑ 200 ምን ጨቀ ወይ መቼ እንደወጣ ነገር ዛሬ አዎ አሁን እሺ ቁጭ በይ በቃ አይዞሽ መርፌ ነው መርፌ አይ አይደለም አልተንተነጋገራቸው እዚህ ጋር እዚህ አዲስ የተጀመረከም ነገር ነው ዶክተሩ በጣም ጥሩ ባለሙያ ናቸው ምንም ፍራት አይገባም እዚህ ትልቅ በሽታ ይዘመጡና በሁለት በሶስት ቀን ጤነኛ ነው ማለት መርፌም ኪኒንም እሳቸው ጋር ፍራት አይደርብሽ መጣን መርፌ እየፈቀም ነው ይኸውልሽ ይኸውልሽ ቀስ ይኸውልሽ ነገርሻለሁ ይኸውልሽ ስንት ወሩ ነው? ሁለት ወሩ። ሁለት? አይ ማሸት ደሞ ጀመርሽ አሁን የውሸት ነው ሁለት ወር አሁን 15 ቀንስ? አዎ አስ ሁለት ወር ከ15 ቀን ነው። ታዲያ ሽውልሽ እኛ እንዲህ እናቃለን ሁለት ወር ከ15 ቀን ነው። አዎ አየሽ? እንቅስቃሴ ጀምሯል። እንቅስቃሴ ጀምሯል። ይሄ ቢወለድ ኳስ ተጫዋች ነው የሚሆነው። ግን ይወጣል አይዞሽ። እሺ ይወጣል ይወልሽ በቃ ቁጭ በይ ቁጭ በይ ያው ይሄንን ይሄንን ተወስጅና ይሄንን መድኃኒት ብትፈልጊ ጧት ጧት ተነስተሽ ጧት ተነሽና ብትፈልጊ ቁርስ በልተሽ ባትፈልጊ ሳትበይ በጧት ማለት ነው በጧት አዎ ብትፈልጊ በልተሽ ባትፈልጊ ሳትበይ ፊትሽን ወደ ምራብ ዞር ታረጊና ወደ ምራብ ዞር አርገሽ አፍ ይቀርታ ወደ ደቡብ
كباش فيتشين ወደ ደቡብ ታዞሪና ድቅ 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 አርግሽ መጣጣ ወደ ደቡብ ለምንድን ነው የምዞረው ወይ ደቡብ ወረታች አይደለም ደቡብ ቁልቁል አይደለም ደቡብ ታዲያኛ ምንድነው እየሰራን ያለ ነው ማስወረድ አይደለም በቃ በደቡብ ያው ቁልቁል እኮ ነው ሱናጣሽ ተጠጫለሽ ለውጥ ምናምን ካለ ተነግረኛለሽ ለውጥ ተሌለ ግን አትንገሪኝ ለውጥ ተሌለ አትንገሪኝ በቃ ግን ፍቱን ነው እሺ እሺ ማርገሽ ጠጩ በቃ ይልሽ ውልቅ ነው ለዶክተር ካስራም ቀና በቃ ሂጂ እሺ አመሰግናለሁ ሂጂ አይዞሽ ልጁንም ደግሞ እንፈልገዋለን አይ ጠፍቶ አይቀራትም እንዳልኩ ሆነኩ የፈራሁት ደረሰኩ እንዴ ምንድን ይሄን ክሊኒክ ከፈተኩ ህጋይ ነው ንግድ ፍቃድ እናውጣ ጤና ጣቢያ ምናምን ነገር ማወቅ የሚገባው ይወቅ ብዬ ነበርኩ ብለኛል እሱማ ምን አሁን ምን ችግር ተፈጠረ ምን እየሰራ ያለ ስራ እንጂ ችግር ማ ተፈጠረኩ እንዴ በቀደም ተልጅቷ የተሰጣት መዳኒት ከመጠን በላይ ነው ሰጣት አይደለም ይሁን እንግዲህ አንተ ራስህ ስታጋነው እንጂ አይደለም ሙት አይደለም ማጋነን አይደለም እኮ አንድ ጠርሙስ እኮ ነው ሰጣት እኮ እንደው እንዴ ቆጥበሽ ተጫለ እንዳልኳት እንዳለ ተጣጣችሁ በለኝ እንዳለ ተጣጣችሁ አይደለም እኮ የተጣጣችሁ እኮ ተጣጭ ያልካት ነው የተጣጣችሁ አሁን በህይወትና በሞት መካከላት አጥዋሽ እንደው ምን ይስተርፋለች ምን ወሬ አልሰማው ማ ግን እኮ ማስተጋሻ ነው ማስተጋሻ እንጂ እኮ ባና መዳኒት እኮ አይደለም አይ ማስተጋሻ እኮ እዛ ከይ ብሎ ተተራምሷል እነት ጣቢያዎች ምናምን ነገር ሁሉ ነገር ነው ቆውታል እነት መጥልህ መጥልህ ወረዚ አላልኩም ወረዚ ተጠቁማል እኮ ይያለ መሬት ተከፍታ ብትጠኝ መሬት አይደለም መጡ አይ አልፎ ሄዱ አይደሉም አልፎ ሄዱ አይደሉም ስማ ለዚህ ለዚህ ልጅቷ ግን ቆይ ስማ ማስተጋሻ እኮ ነው ሰጠዋል ልጅቷ እንኳን ጠጥታ ባጠጣም ምንም አልቻለችም እነት ማስተጋሻ በዚህ ላይ ደግሞ ህጋዊ መሆን እኮ ነገር አልኩ እኮ ላይሰንስ እንዲወጣ እኮ ብዬ ነበር እኮ ይወጣል ስማ ወደፊት ይወጣል ይዛሬን ያወጣል እንጂ ይወጣል እኮ ስማኝ ስማኝ መጣል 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 ሲቪል ለብሶ መጣል ፖሊሱ አስራ ለቃ አዎ ይሄን አስራ ለቃ አዎ ፖሊሱ አቆ አስራ ለቃ ነበር እኮ አይደለም እንዴ ወይ ነው ወይ ሲቪል ለብሶ ተጠቁሞ ነው ተጠቁሞ ነው ወይ ዞር በል ዞር በል እስቲ አድርገው ዞር በል በቃ እስቲ አንተ ግባ እንደምን ሆናችሁ ሰላም ደህና ደህና ሆናችሁ ደህና ክሊኒኩ ይሄ ነው አይደል? አዎ ክሊኒኩ ነው። አዎ ክሊኒኩ ነው። ተጠቁሜ ነበር የመጣሁት። ለዚህ ማን ብሎት አበሻ? አበሻ ለዚህ ማን ብሎት ለመጠቆም ማን ብሎት? አዎ ይጠቁሙ እሺ ይጠቁሙ ምን ይመጣል? ምን ይመጣል? እሺ ሐኪሙ አንተ ነህ? አዎ እኔ ነኝ ራሴ ነኝ ያደረኩት። ኦኬ ጠቁሞኝ ነው። እሺ አዎ ኮተራገው ቆል እንዴ እንትን ምን ኃይለኛ ውጋት አለብኝ። እኔ ነኝ ውጋኝ ብርድ ትንሽ ሳገኘኝ አይቀርም። እኔ ነኝ ብረደኝ። ያዞረኛል ደሞ? እኔ ነኝ ያዞረኝ። በቃ ለክምና ነው እንደመጣው። ታክመኛል አይደል? ምንም ችግር የለም። እኔ ነኝ ያዞረኝ መጣ።